आमीन आमीन। Get
ነው ከቤት ባልደረሱ እንዳሻው ሊረክትሽ ቢመኝ ይንፈርሱ ይገራው ግድ ነው ጀግናው ባልደረሱ ሁሊያ አዲሲቱ ሁሊያ በባይቱ ትንሻለሽ ዳግም እሺ የምርጫ ካርድ ማውጫሽ ልታወጡ ስትሄዱ ምንድነው የገጠማችሁ? ያንም እዚህ ጋር ዘግተው ሄደዋል። እሺ ቁጥር 2 ሄርነ ቁጥር 2 ስንሄድ የሉም። እሺ አሁን እንደገና አረንጓ እዚህ ፍቅረ ሰላም ግቡ ተብለን ፍቅረ ሰላም ገብተን እሺ ልደታ ያዛችሁ እሺ ወረዳ 6 ያዛችሁ ሌላ ከተማ ያዛችሁ አናስተናግዳችሁም አሉ። ለምን አልነ በዛ ባላችሁበት አለ። ይኸውልሽ የሰማነው ዜና ላይ አልኳት መታወቂያ አይደለም ካን የታደሰ ያልታደሰ መታወቂያ ቢሆን እናንተነታችን የሚገልጽ ከሆነ ምረጡ ተብሏል። እንደውም መታወቂያ ባይኖራችሁ እንኳን 6 ወር ከተቀመጠ 3 ምስክር ይዛችሁ ምረጡ ተብሏል። ለምንድን ነው እናንተ እንደዚህ የምታባሩሩት አልኳት። ስላቸውኛ እናቅ ማለት ማን ነው መመሪያውን የሰጠሽ? እኛ ቴሌቪዥን እየተከታተልን አይደል አልናት። ስንላት ጭራሽ ማን ነው አካማካም እያለች ምንም እንትን ልትልና አልቻለች። ስለዚህ አንደኛ ያዋክቧቸዋል፣ ሁለተኛ ደግሞ የምርጫ ጣቢያዎች ዝግ ናቸው። ሁለት እንደውም ድብደባ ሁሉ ነበራል። ድብደባ ሁለት? አዎ ሰውዬው ሳጩ ሰውዬ እንደውም በስልኳ ሁሉ አንስተዋለች አሉ። ቢመጣ ተነስቶ